ጣና ይስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ? መቼም ሰሞኑን ይሄንን ዜና ሰምታችሁታል። በኢትዮጵያ ኦርቶዶክስ ቤተክርስቲያንና ላሊበላን ጣና ገዳምንና የተለያዩ እምነት ቦታዎችን ይጎበኛሉ ስለተባሉት ስግብረ ሰዶማውያን ከአሜሪካ የሚመጡት የተፈጠረውን አደገኛ ሆነ ፍጥጫ ሰምታችሁት ሊሆን ይችላል። ብዙ ኢትዮጵያኖች በሶሻል ሚዲያ ተቀባብለውታል። ብዙ ሰው ተቃውሞታል። በጣም ብዙ ሰው ብዙ ኢትዮጵያዊ ማለት ነው። ነገሩ ከሮ ከሮ እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህበሩ መግለጫ ማውጣት እንዲሁም የጎብኚዎቹ አስጎብኚዎቹ ድርጅት ፕሬዝዳንት ማስፈራሪያ ዘል ሊሆነ መግለጫ ለቢቢሲ እንዲሁም ለተለያዩ ሚዲያዎች መስጠት እና ነገሩ በጣም ከሮ ከሮ እንግዲህ እዚህ ደርሷል። በመጀመሪያ ማብራሪያን ከመጀመሪያ በፊት እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ይምጡ ወይምጡ? እስቲ እናንተም የራሳችሁን አስተያየት ስጡን። ወደ ጉዳይ ልግባ። ትናንት ከ120 በላይ የኦርቶዶክስ ማህበራት ስብስብ ሆነው ሰልስቱ ምዕተ ማህበራት ህብረት በቅርቡ የተመሳሳይ ጾታ አፍቃሪያን በኢትዮጵያ ላይ ያደርጉ ያሰቡትን ጉብኝት በማስመልከት የተቃውሞ ድምጹን ለማሰማት ጋዜጣዊ መግለጫ ሰጥቶ ነበር። በሌላ በኩል የጉብኝቱ አዘጋጅ በኢትዮጵያ መናደርገውን ጉዞ አንሰርዝም ብለው ተናግረዋል። የማህበራት ህብረቱ ሊቀመንበር የሆኑት ሊቀ ትውጋን ደረጀ ነጋሽ ለቢቢሲ አማርኛ እንደገለጹት ቶቶ የሚባል አስጎብኚ ድርጅት በቅዱስ ላሊበላና ሌሎች መድረሻዎች ላይ መተው ታሪካዊ አሻራቸውን እናሳርፋለን የሚሉትን በመቃወም መንግስት ኃላፊነቱን እንዲወጣ የሃይማኖት አባቶች ለጉዳዩ ትኩረት እንዲሰጡና ህዝብ ጥንቃቄ እንዲያደርግ ነው መግለጫውን መስጠት ያስፈልግነው ብለዋል። ትላንትና ማለት ነው ለተመሳሳይ ጾታ አፍቃሪያን የጉብኝት ፕሮግራም በማዘጋጀት የሚታወቀው ቶቶ ቱርስ በኢትዮጵያ ከአራት ወራት በኋላ ለ14 ቀን የሚዘልቅ ጉብኝት መርሃ ግብር አውጥቶ ጎብኚዎችን እየመዘገበ ይገኛል። እና የዚህ አስጎብኚ ድርጅት ፕሬዝዳንትም በምንም ታምር ጉዟችንን አንሰርዝም ይያሉ ነው ለህ ተጋብተዋል ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ማርን ነው። እና በምንም ታምር እኛ የመሰረዝ አላማ የለንም ሲሉም ተደምጧል። ትላንትና ይሄ ቶቶ አስጎብኚ ድርጅት በአንድ ሰው እስከ 7900 የአሜሪካን ዶላር የሚጠይቅበት ይሄ የጉብኝት ፕሮግራም በሁለት ሳምንት ቆይቶ እንግዲህ በኢትዮጵያ ውስጥ 40 ምንጭን፣ ደቡብ ኦሞን፣ የጣና ገዳማትን፣ ጎንደርን፣ ላሊበላን፣ አክሱምንና ሌሎች የቱሪስት መዳረሻዎችን ለመጎብኘት መርሃ ግብር ቀርጿል። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የዝዋይን ገዳማት እንዲሁም የጣና ገዳማትን እንዲህ የክርስትና ቦታዎችን ላሊበላንም ጨምሮ እና አክሱምንም በፍጹም እንደዚህ አይነት ጎብኚዎች አይጎበኙትም እያሉ ነው። ሊቀ ትጉሃን ደረጀ የማህበራት ህብረቱ የተመሳሳይ ጾታ አፍቃሪዎች ወደ ኢትዮጵያ መምጣት የለባቸውም የተባለበት ምክንያት ሲያስረዱ በሀገሪቱ ህግ ድርጊቱ ወንጀል ነው ይብለዋል። እንግዲህ ይሄ አንድ አይነት ጾታ ያላቸው ሰዎች ማለት ነው በሚያደርጉት ጋብቻ ወይ ደግሞ ግንኙነት በኢትዮጵያ ውስጥ ህጋዊ እንዳልሆነ ነው ሊቀ ትጉሃን ደረጀ ያስታወቁት። ከቀላል እስከ ከፍተኛ ስርዓትም እንደሚያስቀጣ በመግለጫቸው አሳውቋል። ስለዚህ የኢትዮጵያን ህግ ተላልፎ መምጣት አይችሉም ሲሉ ተደምጧል። ሁለተኛ ድርጊቱ በሃይማኖት የተወገዘ ነው በባህልም ጸያፍ ነው ብለዋል። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሙሉ በሙሉ ይሄን ነገር እንደማትቀበል ደጋግማ አስተውቃለች። የቶቶ ቱር ፕሬዝዳንት ደግሞ በጣም ልውስት የገቡ ይመስላል። ይሄን ነገር በመስፈራራትና በተለያዩ ነገሮች ፕሮግራማቸውን እንደማይሰርዙ ተናግረዋል። እንግዲህ አርማቸውን ይዘው ላሊበላ ላይ እንገናኝ በማለት የዋጋ ተመን አውጥተው መንቀሳቀሳቸው የድፍረት ነው ሲሉም ሊቀ ትጉሃን ደረጀ በመግለጫቸው አስተውቀው ነበር። ከትላንት ወዲያ ይህ ህኩ ተግባር ከሀገራችንም መውጣት አለበት የሚሉት ሊቀ ትጉሃን ደረጀ ህጉ ተሻሽሎ መጥበቅ አለበት
የግብረ ገብ ትምህርት መሰጠት አለበት ብለዋል። እንግዲህ እኚህ መምህር አክለውም ይህንን ጉብኝት ተቃውመን አናቆምም በማለት ስለ ኢትዮጵያ ዝማንንም የሚባል የተመሳሳይ ጾታ አፍቃሪነትን የሚቃወም ከኦርቶዶክስ እስልምና ካቶሊክና ፕሮቴስታንት እምነት ተከታዮች የተውጣጣ ሀገራዊ ማህበር እንደሚቋቋም ጨምረው ተናግረዋል። እንግዲህ ተመሳሳይ ጾታዊ ግንኙነትና ጋብቻን በመቃወም ስለ ኢትዮጵያ ዝማንንም የሚል እንቅስቃሴ እንደሚጀምሩ ማስተውቀዋል። ከሁሉም ሃይማኖቶች ኢትዮጵያ ውስጥ ከሚገኙ ከሁሉም ሃይማኖቶች የተውጣጡ ግለሰቦችን ይዘው ማለት ነው። የቶቶ አስጎብኚ ድርጅት መስራችና ባለቤት ዳን ዌር ነው የሚባሉት። እሳቸው በበኩላቸው በተፈጠረው ነገር በጣም እንዳዘኑና ወደ ኢትዮጵያ መናደርገውን ጉዞ ሙሉ በሙሉ እንደማንሰርዝ ለቢቢሲ አረጋግጠዋል። አክለውም የምን ብለዋል የትኛው ማይማኖት ተከታይ የሆነ ሰው የሚያስፈራው ነገር የለም ያለም አይመስለኝም ብለዋል። የማንንም ሃይማኖት ልንጋፋም ሆነ ራሳችንን አስተሳሰብ በሰዎች ላይ ለመጫን አይደለም ወደ ኢትዮጵያ ምን ሄደው ብለዋል። እንግዲህ ፕሬዝዳንቱ እንደውም ባህሉን ለማየትና ለመረዳት እንዲሁም ለማርነቅ ነው የምንፈልገው ሲሉም ለቢቢሲ አማርኛ ገልጸዋል። ጉብኝቱን በተመለከተ በማህበራዊ ሚዲያዎች ላይ የተመለከቱት ምላሽ በጣም እንዳሳዘናቸው የሚናገሩት ዳን የኢትዮጵያ ባህልና ቱሪዝም መስሪያ ቤት ጉዳዩን በጥንቃቄ እንዲከታተለው ማሳሰብ እንፈልጋለን ሲሉ ገልጸዋል። ያስጎብኚው ድርጅት ባለቤት በተያዘው መርሃ ግብር መሰረት ወደ ኢትዮጵያ የሚያደርጉትን ጉዞ እንደማይሰርዙ አስረግጠው ተናግረዋል። ወደ ኢትዮጵያ እንሄዳለን፣ ነገር ግን አሁንም ቢሆን ለደህንነታችን እንሰጋለን ሲሉ ተደምጧል። ሚስተር ዳን እንግዲህ ጉዳዩን ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚያሳውቁ በተጨማሪም ስለ ጉብኝቱ ግዙፍ የዜና ተቋማት እንዲያውቁ እናደርጋለን ብለዋል። እንግዲህ አሁን እዚች ጋር ይሄ ለግዙፍ የሚዲያ ተቋም እናሳውቃለን ማለት ያው ዞሮ ዞሮ በጣም ነው እንግዲህ እነዚህ ሰዎች በጣም ጉልበት አላቸው፣ ተደማጭነት አላቸው። ስለዚህ የኢትዮጵያን ቱሪዝም ላይና የኢትዮጵያን አንዳንድ ነገሮች ላይ በጣም ትልቅ የሆነ መጥፎ የሆነ ነገር ሊያሳድሩ ይችላሉ የሚል ግምት አለኝ። ካላቸው የድምጽ ካላቸው ተሰሚነት አንጻር ማለት ነው። ስለዚህ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በምንም ታምር ይሄን ነገር እንደማትፈቅድ እርግጠኛ ነኝ። ጠቅላይ ሚኒስትሩም ዝምታን መርጠዋል እና እነዚህም እንግዲህ የቶቶም ባለቤት እንዲሁም እንዳሁን እንዳሉት እንግዲህ ሲኤንኤን እንዲሁም የተለያዩ ትልቅ ሚዲያዎች መናገራቸው አይቀርም። ይሄ ነገር እንግዲህ ዜና ሆኖ ከወጣ ለኢትዮጵያ ቱሪዝም በጣም አደገኛ የሆነ ኔጌቲቭ የሆነ ተጽዕኖ ይኖረዋል። ድምጽና ኃይል ስላላቸው የተለያየ ሚዲያ ላይ ይሄንን ተጠቅመው ምናልባት ሊጎዱን ይችላሉ፣ በተለይ በቱሪዝሙ ዙሪያ። እና አቶ ዳን እንግዲህ ጨምረው ምንድነው ያሉት፣ ወደ ኢትዮጵያ ስንሄድ አደጋ ቢደርስብንም ዓለም በሙሉ ይመለከተዋል ብለዋል። በዚህም የኢትዮጵያ የቱሪዝም ዘርፍ እና ሃይማኖት መጥፎ ስም እንዳይሰጠው መጠንቀቅ አለባችሁ ሲሉም መልእክት አስተላልፈዋል። እና በጉዳዩ ላይ የባህልና የቱሪዝም መስሪያ ቤት አስተያየት ተጠይቀው ነበር፣ ግን ምንም አስተያየት አልሰጡም። ይሄ የሚያሳየው ምንድነው ግራ እንደተጋቡ ነው። እንግዲህ አቶ ዳን እዚህ ጋር ምንድነው ያሉት ነገር፣ የኢትዮጵያ ቱሪዝምን እና ሃይማኖት መጥፎ ስም እንዳይሰጠው መጠንቀቅ አለባቸው ማለታቸው፣ ያው ጉልበት እንዳለን ነው። ጉልበት ስላለን እናንተ ስላስፈራራችሁን እኛ አንቀርም፣ የሆነ ነገር ብታደርጉን ዓለም ሁሉ ያውቃል። ዓለም ሁሉ ሲያውቅ ደግሞ የሚመጣባችሁን ነገር እንግዲህ ተቋቁማችሁ ትችሉታላችሁ ወይ ነው። እና እንደ ማስፈራሪያ ነገር ነው ነገርየው። በጣም ግራ የሚያጋባ ነው። ከኢንዱስትሪ ከጉብኝት ኢንዱስትሪ ወይ ደግሞ ከአገሪቷ ገቢ አንጻር ሲታይ ይሄ ነገር ያው ቢያንስ ይሄ ቤተክርስቲያን ነክ የሆኑ ነገሮች ላይ እንኳን ባይፈቀድ ሌላውን ቦታ ጎብኝተው ቢሄዱ ምንም ችግር ያለው አይመስለኝም። ነገር ግን ለምሳሌ እንደ ላሊበላ እና እንደ ጣና ገዳም አይነቶች በጣም ከባድ ነው። እንኳን እነሱን ሌላም ሰው ለመቀበል ይዳግታቸዋል፣ በጣም ስትሪክት ስለሆኑ ማለት ነው። እና አደገኛ መንገድ ላይ ነው ያለው እንግዲህ የኢትዮጵያ ቱሪዝም። እንዲሁም የኢትዮጵያ ኦርቶዶክስ ቸርች ያላሰበችው
ፈተናውስ ገብታለች ማለት ነው ያው ሶሻል ሚዲያ እንደሚለው ህብረተሰቡም እንግዲህ ከኢትዮጵያ ኦርቶዶክስ ቤተክርስቲያንና ኢትዮጵያስ ካሉ ሃይማኖቶች ጋር አንድ አይነት ድምጽ ነው ያለው ማጆሪቲው ማለት ነው ስለዚህ እነዚህ ሰዎች ካልተፈቀደላቸው የሚመጣውን ነገር እንግዲህ አብሮ ለመጋፈት ህብረተሰቡ ድጋፉን ያሳየ ነው ስለዚህ ግዜ ደግሞ ሁሉን ነገር ያሳየናል እናንተስ በዚህ ዙሪያ ምን ትላላችሁ ይፈቀድ ወይስ አይፈቀድ አስተያየታችሁን ስጡን እናመሰግናለን